ኮርኩት ሁሉም ቦታ ፈልገናል ግን አላገኘነው ኮርኩት ግን ይሄ ነገር ጥሩ ነው ምን አልባ ቤት ይሆናል ለጣልከው ቤት መሆን አለበት እርግጠኛ ነኝ ኤሚን እስካሁን ልታገኘው ትችላለች ወይ አባቴ ነው በቃ አሁን መግባት አለብኝ እሺ አ ደሞ በቃ አትከፋ በዚህ ማለበዛ እናገኛለን ሳልነግርም አላልፈው በስተመጨረሻ የነገር ቢፈጠርም ዛሬ ደስ የሚል ቀን ነበር ያሳለፍነው በሱስ ማማ ኮርኩት የመጨረሻ አንድ ቀን አብረን እናሳልፍ ያልከኝ እውነትህን አይደለም አይደል ምናልባት በጣም ግራ የሆንክ ሰው እኮ ነው ኮርኩት ደህና ነህ ጀላስ ከዚህ ሳድረስ የት ነበርሽ? አ? ለት ነብየ ከረብልኩልሽን ሳታለፈ። አባ ያንድ ግዜ ተሰማኝ ባክ። ለምንድን ነው መሰማሽ ልጅ? ያን ልጅ ከዚህ በኋላ እንዳታገኙ በያላስጠነቀኩሽም ጀላ። አባዬ ምንም ነገር አላደረግም እኮ ትንሽ ብቻ ነው የተናፈስነው። ነይ። አባዬ ባክ አንድ ግዜ ተሰማኝ ባክ። አባዬ አባዬ ያሳመምከኝ እኮ ነው እጅ ልቀቀኝ። ይሁን ምንም አይደል። በቃ ምንም ነገር ባደርግ ይረዳኝ አይደለም እጆቼ አሁንም ድረስ ደረቅናቸው እንዴት አይሆን ቀኑ ሙሉ ሃና ማጠቢያ ኬሚካል ሲነካቸው ነው የሚውሉት ምን ይሻለኛል ኡፍ ምን ላድርግ ሰራተኛነቴ እንዳላቆም ገና ለገና ከጎኑል ጋር ፎካከራለሁ ብለሽ ያንን ሁሉ ክሪምና ልብስ በውድ መግዛትሽን የምትቀጥይ ከሆነ የዚህን ቤት ዕዳ እንኳን መክፈል አንችልም ዝም በይ አንቺ ሙጢ ያሉኝ ብቻኛ ውድ ነገሮቼ ክሪሞቼ ናቸው እሺ አትሳቂ አትሳቂ አልኩሽ ካሉ ነገልሻለሁ አንቺ ተረከብሽ ልጅ ቆይ ገልሻለሁ የእውነት ገልሻለሁ አሁን ወንድምሽ ጋር ደውይለትና የት እንዳለ ጠይቂው አይሴ እቺ ልጅ ከዚህ በኋላ አግሯ ከዚህ ቤት እንዳይወጣ በምንም ምክንያት ከዚህ ቤት ንቅንቅ እንዳትል እንዴ ምንድነው ነገሩ ታሲን ከዚህ ቤት እንዳትወጣ አልኩ እንዳትወጣ አባዬ ኮርኩትን ስላገኘው ብቻ አንተ ለምን እንደዚህ እንደምትናደድ አልገባኝም ጄላ እኔ አታገኘውም ካልኩ ከዚህ በኋላ አታገኘውም በቃ በዛ ላይ ዋሽተሽኛል ታሲን እባክህ ተረጋጋ አባዬ ኮርኩት በጣም ጥሩ ሰው ነው እሱ የሚጎዳ ሰው አይደለም እንደኔ ብታቆ ኖሮ ተወደው ነበር ጀይላ ከዚህ በኋላ አይደለም እሱ ማግኘት ስሙን እንኳን ስጠሪ መስማት አልፈልግም ሰምተሽኛል አለበለዚያ ውርድ ከራሴ የፈለከውን ነገር በለኛ አባዬ እሱን ከማግኘት አልቆምም አንቺ ሞኝ የማትረቢ ልጅ እንዴት ብትደፍሪኝ ነው ታሲን አንቺ ደግሞ አማዬ አማዬ ደህና ነሽ ደህና ነሽማ ማይ ማየ እስኪ ተመልከቺ ማየ ተጎዳሽ ደና ነኝ ምንም አልሆንኩም ልጆቼ አታስቡሽ ማየ በረዶ ላምጣልሽ አይ ምንም አልገጨኝም ልጄ እሺ ነኝ ደና